ሰላም ለሁላችሁ ማርቲ ነኝ። ዛሬ ደግሞ የማቀርብላችሁ ትንሽ ለየት ያለ ነው። በጣም ቀላል ትንሽ ውፍረትን ደግሞ ለመቀነስ የሚረዳ ዳየት ነው። ኪቶ ዳየት የኪቶ ዳየት ምግብ ነው። ለመስራት ምንም ያህል ጊዜ አይወስድም። በጣም ቀላል ነው። አብረን እንከታተለው። መጀመሪያ እንደምታዩት ወደ 5 የሚሆን የዶሮ እግር አለ። በሱ ላይ አንድ የሾርባ ማንኪያ ቤኪንግ ፓውደር ለማድረግበት ቤኪንግ ፓውደር አልተለመደም ማለት ግን እንዴት እንደሚጣፍጥ ይሄ the best recipe ነው። ከዛ በኋላ በላዩ ላይ ደግሞ ቀጥዬ የማደርገው ጋርሊክ ፓውደር ደቆ ተፈጭቶ የሚሸጥ የነጭ ሽንኩርት ግማሽ የሻይ ማንኪያ እነሰንስበትና አሁን ሁሉም እንዲዳረስ በእጄ ገልበጥ አድርገዋለሁ። መጀመሪያ ያው ዶሮውን በደንብ አድርጌ በሎሚ ነው ያጠብኩት። ከዚህ በመቀጠል እንደዚህ ከገለባበትኩት በኋላ በላዩ ላይ ደግሞ ትንሽ ፓፕሪካ ነስነስ አደርግበታለሁ። ይሄ ለከለሩ የሚረዳን ቃናም ቆንጆ ነው። ኦርጋኒክ ፓፕሪካ ነው የምነሰንስበት። ብዙም አላደርግበትም፣ ትንሽ በጣም ትንሽ። ኤር ፍራየሪን ትንሽ ስፕሬይ አድርገዋለሁ እንዳይጣበቅ ትንሽ። እዚህ ላይ እያንዳንዱ ድንች አሁን ያዘጋጀሁትን ዶሮ ትንሽ እያራራኩ አስቀምጠዋለሁ። ኤር ፍራየሪን 370 ወይም 360 ላይ አርጌ ለ30 ደቂቃ አበስለዋለሁ። ዶሮዬን እያበሰልኩ አሁን ደግሞ አንድ የሾርባ ማንኪያ ቅቤና አንድ የሻይ ማንኪያ ሌመን ፔፐር አቀልጣለሁ። አብሬው አቀልጣለሁ። ሌመን ፔፐሩ ራሱ ብዙ ጨው አለው። ስለዚህ ቅድም ጨው ጨመርነው። ይሄንን አቀልጠዋለሁ። አሁን ዶሮዬን በኤር ፍራየር ውስጥ ካስገባሁት 15 ደቂቃ ይሆነዋል። አያችሁት? በ15 ደቂቃ እየበሰለ ነው። አሁን በዚህ ላይ የማደርገው ምንድነው ቅቤውንና ሌመን ፔፐሩን እቀባውና እገለብጠዋለሁ። እሺ እንደዚህ ቅልጥ አድርጌዋለሁ። ትንሽ ሁሉንም አዳርስና ከዛ ገለብጠዋለሁ። የቀረውን ደግሞ በሌላው ሳይድ እቀባዋለሁ። ይሄ የኪቶ ዳየት ብዙ ሰው ውፍረት ለመቀነስ በጣም የሚጠቀምበትና ይሰራልም። በእርግጥም ይሰራል እና ደግሞ ጤናም የሆነ ምግብ ነውና ፋቱን በመቀነስ ቅባቱን በመቀነስ አሁን እኔም ለራሴም ትንሽ ውፍረት ለመቀነስ ስለመፈልግ አብራችሁን መቀነስ ከፈለጋችሁ ተከታተሉ። ይሄ ላይ ነው ማተኩረው ለትንሽ ጊዜ ለሁለትም ለሶስት ወርም እግዚአብሔር እንደፈቀደ። አሁን ያደረኩት ምንድነው ገለበጥኩትና የቀረውን ቅቤና ደግሞ ሌመን ፔፐር ቀባዋለሁ። የኪቶ ዳየት ብዙም ውፍረትም ይሁን ትንሽም ውፍረትም ይሁን ለመቀነስ ይሰራል። ትንሽ ፋት ስለሚያበዙበት ነበር ትንሽ ማቅማማው እንጂ እሱን እየቀነስን እኛ በጤነኛ መልኩ እየሰራን እንመገበዋለን። አሁን ሰዓቴ እየደረሰ ነው። 15 ደቂቃው አለፈ። ጠቅላላ 30 ደቂቃ 3 2 1 አሁን እንደዚህ ሆኖ በስሎልናል። እርግጠኛ መሆን አለበት ትክክል መብሰሉን። 165 ፋራናይት መሆን አለበት። እስቲ እንየው ቢያንስ
165 ፋራናይት በቀላሉ ታዩ 200 ገብቷል እንደውም ስለዚህ ቆንጆ በስሏል ማለት ነው አሁን አወጣዋለሁ 165 ካልሆነ ግን እንደገና ማብሰል አለብን ማለት ነው ላውጣው ይሄንን አሁን እየተንተከተከ ነው እንደምታዩት ቆንጆ ሆኖ በስሏል ይሄው እንደምታዩት በጣም የሚያምር ሞይስት የሆነ በጣም ጣፋጭ ሌመን ፔፐር ድራምስቲክስ አዘጋጅቻለሁ ሰርታችሁ ሞክሩት ይሄንን ኤር ፍራየር መግዛት ከፈለጋችሁ እንግዲህ በሚቀጥለው ቪዲዮ ወይም ቀርጬ አቀርብላችኋለሁ ውስጡን እንደምታዩት ይሁት ለስላሳ ነው ጣፋጭ ነው ሰርታችሁ እንደምትመገቡ ተስፋ አደርጋለሁ ውጤቱን ደግሞ ኮሜንት ላይ አስታውቁኝ አሁን ይሄንን አጫጭር ቪዲዮ ስለሆነ የምሳሌያዊ አነጋገሬን ለትንሽ ጊዜ አቋርጥና ወደፊት እንቀጥላለን ትላንት ባቀረብኩት የፓስታ ቪዲዮ ላይ ለጠየቁት ጥያቄ ግን የመለሳችሁት ሞኝ ካመረረ በግ ከበረረ መመለሻ የለውም ያ ነው መልሱ ብዙዎቻችሁ መልሳችኋል በጣም ጎበዞች ስለዚህ ቪዲዮና ስለ ኪቶ ዳየት ያላችሁን አስተያየት ከታች ግለጹልኝ የዛሬ ቪዲዮን በዚህ ላይ ጨርሳለሁ የእግዚአብሔር ጥበቃ በሁላችሁም ላይ ይሁን በሚቀጥለው ቪዲዮ እንገናኝ